ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የኢትዮጵያ መረጃና ደህንነት ተቋም በሀገሪቱ የሚፈጠሩ ችግሮችን አስቀድመን ለጠቅላይ ሚኒስትሩና ለሰላም ሚኒስተር አስተውቂያለሁ ሲል ተናግሯል። የደህንነት ተቋሙ በተለያዩ ቦታዎች በተደራጀ መልኩ ጥቃት ሲፈጸም ለምን ቀድሞ ማስቆም እንዳልተቻለም ተጠይቆ ምላሽ ሰጥቶበታል። ከመተከል እስከ አጣይ ከሚሴ ከወለጋም እስከ ማይካራ ያሉ ጥቃት ሲደረስም ሙሉ ለሙሉ ባይሆንም ጥቃት ሊደርስ እንደሚችል ጠቋሚ መረጃዎች ይደርሱት እንደነበረም ተናግሯል። የደህንነት ተቋሙ መረጃዎች ከደረሱትና ለጠቅላይ ሚኒስትርና ለሚመለከታቸው አካላት ካረሰም ጥፋቶች እንዴት ሊደርሱ ቻሉም? የደህንነት ተቋሙ የሰጠውን ምላሽ ይዘናል። ከዚህ መረጃ በተጨማሪም የአብን ምክትል ሊቀመንበር የሱፍ ኢብራሂም ሙስሊም ይሉናል ጊዜ ሲያመቻቸው ከጀርባችን ይወጉናል ሲሉም ተናግሯል። ምክትል ሊቀመንበሩ ከሰሞኑ የተፈጠረውን የጸጥታ ችግር የሃይማኖት ካባ ለማልበስ የተደረገውን ጥረት በማስመልከትም ጠንከር ያለ መልእክት አስተላልፈዋል። ሙሉ መረጃውን ይዘን ቀርበናል። አብራችሁን ቆዩ። የመረጃና የደህንነት ተቋሙ በሀገሪቱ የሚፈጠሩ ችግሮችን አስቀድሞ እንደሚያውቅና ለሚመለከተው አካልም ችግሩ ሊፈጠር መሆኑን እንደሚያሳውቅ ተናገረ። በሀገሪቱ የሚፈጠሩ ችግሮችን አስቀድሞ ለጠቅላይ ሚኒስትሩና ለሰላም ሚኒስተር በማሳወቅ እየሰራው ነው ሲል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በኢትዮጵያም በተለያዩ ቦታዎች ማንነትን መሰረት ባደረጉ ጥቃቶችና ግጭቶች የዜጎች ሞት፣ መፈናቀልና ረሃብ መፍትሄ ሳያገኝ ዛሬ ድረስ ዘልቋል። ውሎ መግባት እንደፈለጉም መንቀሳቀስ ብርቅ ከሆነ ቆይቷል። በኢትዮጵያ ውስጥ ሞት ከወዴት እንደሚመጣም አይታወቅም። ገዳዮች ሲፈልጉም ሰው ከመኪና አስወርደው ማንነትን እየጠየቁም ይገድላሉ። ሲፈልጉም በተደራጀ መልኩ ሰላማዊውን ማህበረሰብ ወረው ይዘርፋሉ፣ ያቃጥላሉ፣ ይገድላሉ፣ ያፈናቅላሉ። በኢትዮጵያ ውስጥ በተከታታይ ዓመታት እየደረሱ ያሉት ጥፋቶች ሲታዩም መንግስትም የደህንነት ተቋምም ያለ አይመስልም። አህዱ ሬዲዮም በመተከል በአጣይና በተለያዩ ቦታዎች የሚነሱ መሰል ጥቃቶችን ቀድሞም መረጃውን በማወቅ መከላከል ለምን አልተቻለም ሲል ለብሔራዊ መረጃና ደህንነት አገልግሎት ጥያቄ አቅርቧል። ለዚህ ጥያቄ መረጃና ደህንነት ምላሽ ሰጥቷል። በብሔራዊ መረጃና ደህንነት አገልግሎት የዳይሬክተር ጀነራሉ ጽህፈት ቤት ኃላፊ አቶ በላይ ተሰማም በየቦታው የሚነሳው ችግር መንስኤ ምንም አይታወቅም ማለት አይደለም፣ ይታወቃል። ነገር ግን ጥፋቱ መቼና ስንት ሰዓት እንደተፈጠረ ግን ላይታወቅ የሚችልበት አጋጣሚ ሊኖር ይችላል ሲሉም ተናግረዋል። ይሁን እንጂ ተቋሙ ችግሮች የሚፈጠርባቸው አካባቢዎች የሚታየው ሁኔታ ጥሩ እንዳልሆነና ወደ ግጭት ሊያመራ እንደሚችልም አስቀድሞ እንደሚያውቅና ለጠቅላይ ሚኒስትሩና ለሰላም ሚኒስትር እንደሚያደርስም ጠቅሷል። የሚከሰቱ ችግሮችን በተመለከተም ተቋሙ ለሚመለከተው አካል አስፈላጊውን እርምጃ እንዲወስድ መረጃ እንደሚሰጥ የተናገሩት ኃላፊውም የሀገርን ጥቅምና ደህንነት ለማረጋገጥ የቻለው ከ330 በላይ መረጃዎችን ማግኘት እንደተቻለም ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ቀድሞ የሚያገኛቸው መረጃዎችም የተለያዩ ተቋማትን የሚመለከቱ ቢሆንም አብዛኛውም በሀገሪቱ የሚፈጠሩ ችግሮችን ቀድሞ ለጠቅላይ ሚኒስትሩና ለሰላም ሚኒስተር በማሳወቅ እየሰራ መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የደህንነት መስሪያ ቤትን አሰራር ለማሻሻልና በኢህአዴግ አስተዳደር ዘመን የነበረውን ቅጥ ያጣ ስልጣን በህግ ለመገደብ የሚያስችሉ ስራዎች ቢከናወኑም፣ በተመሳሳይ ግን ተቋሙ መሰረታዊ በሆኑም የሀገሪቱም የጸጥታ ጉዳዮች ላይ የሚያደርጉ አፈጻጸም ደካማ እንደሆነም ይነገራል። በኦሮሚያና ሌሎች ክልሎችም የበርካቶችን ህይወት የቀጠፉ የጸጥታ ችግሮች ሲፈጠሩ፣ በትግራይ ክልል መጠነ ሰፊም የጦርነት ዝግጅቶች ሲደረግ በኦነግ ሸኔም ሰፊ ጥቃቶች ሲደርሱ አስቀድሞ ለመከላከል የሚረዱ የደህንነት ስራዎችን በተገቢው ፍጥነትና ጥራት ማከናወን ላይ ጉድለቶች ታይተውበታል በማለት ሲወቅስ ቆይቷል። ነገር ግን አሁን ላይ የተቋሙ ዳይሬክተር እንደሚሉትም ችግሩን ለሚመለከተው አካል አስቀድመው እንደሚያሳውቁ ነው። መስሪያ ቤቱም በርካታም ሀገርን ለማፍረስ የሚጥሩ ሰራተኞች ተሰግስጓሉ በማለትም በተለያየ ጊዜም የሪፎርም ስራ ሲሰራ ቆይቷል። የአንድ ሀገር መንግስት ጥንካሬውም መረጃ እንደሆነ ይታወቃል። መረጃም ህዝብ ያድናል፣ ያጠፋል፣ ሀገር ያረጋጋል፣ ሀገር ያሸብራል። አሁን ብሔራዊ መረጃና ደህንነትም አስፈላጊውን መረጃ አስቀድሞ እያደረሰ ከሆነ ችግሮች ያሉት አስፈጻሚው አካል ላይ መሆኑን በግልጽ ያሳያል። የአብን ምክትል ሊቀመንበር የሱፍ ኢብራሂም መደራጀት ስንጀምር የሃይማኖት ካባ ደርበው ይመጣሉ፣ ሙስሊም ይሉናል፣ ሲያመቻቸው ከጀርባችን ይወጉናል ሲሉም ተናገረው። ሰሜን ሸዋ ላይ አብዛኛው ክርስቲያን በመሆኑና እኛም አማራዎች ሁላችንም በአንድነት ተባብረን ስንነሳባቸው ጉዳዩን ሙስሊም ወደሚበዛበት ከሚሴ በመውሰድም ጉዳዩን ሃይማኖታዊ ለማድረግ እየሞከሩ ነው። ሲፈልጉ የሼህ ሲፈልጉም የቄስ ጥምጣም እየቀያየሩ ቢመጡም አንድ ዓላማ ብቻ ነው ያላቸው፣ እሱም አማራን ማጥቃት ነው።
ይህንን በፍጥነት ልንገነዘብ ይገባል ሲሉም የአብን ምክትል ሊቀመንበር አቶ ይሱፍ ኢብራሂም ገልጸዋል። ሐላፊነት የጎደላቸውና የጥላቻ አካላትም ዘረኝነትን የፖለቲካ ማድራጃ አድርገው ከጋረጡብን ሀገራዊና ማህበራዊ መስቀልቅል ሳንወጣና ከጉዳቱ ሳናገግም የሃይማኖት ፖለቲካ ሊደርቡብን እንደፈለጉ መገንዘብ አለብን ሲሉም ተናግረዋል። ከ50 ዓመታት በላይ በዘር ተደራጅተው በአማራው ላይ የዘር ፍጅት ፈጽመዋል ያሉት አቶ ይሱፍ ኢብራሂም የገነቡት የብሔር ማዕቀፍም የሃይማኖት ልዩነትን በጭብጥነት አያስተናግድም። አማራን የሚመለከቱበት መነጽር ወጥ የሆነ አንድ ቀለም ያሳያቸዋል። የተነሳው ጉዳይ በሐሳብ የታጠረ አይደለም፣ በተደጋጋሚ በተግባር የተረጋገጠ ሀቅ ነው። ነገር ግን በፖለቲካ ዝርው የነበረው አማራ በማንነቱ መደራጀት ሲጀምር በልምድ ያካበቱትን የሴራ ብልጫ ሊጠቀሙበት ይፈልጋሉ። ሰሞኑን እየተፈጸመ ያለው ይህ ነው ሲሉ ገልጸዋል። በወልቃይትና በማይካራ እንዲሁም በራያ ውስጥ በግፍ የተጨፈጨፉትን የአማራ ሙስሊሞችም ጉራ ፈርዳ ላይ በጅምላ የታረዱትን የአማራ ሙስሊሞችም በባሌና በጎብ አካባቢዎችም የተገደሉ የወሎ ሼዎችና ደረሳዎችም ከኦሮሚያ ተፈናቅለው ወሎም ተውለደሬና ሀብሮ ወረዳዎች ውስጥ የትም የተበተኑትን ከ80% በላይ ሙስሊም የሆኑ ወገኖችም በቅርቡም ወለጋ ውስጥ አማራ ተብለው የተጨፈጨፉትም የነሼ ሰይድና የነሼ ሁሴን ከድር ቤተሰቦች መዘንጋት የለባቸውም፣ መታወስ አለባቸውም። አማራ በመሆናቸውም ተገድለዋል፣ ሙስሊም መሆናቸውም አላተረፋቸውም ሲሉም ጠንከር ያለ መልእክት አስተላልፈዋል። እነዚህ ሰዎች ኦሮሚያ ልዩ ዞን ውስጥ ካልሆነም ሙስሊሞች አይደሉም ማለት ነው? ወለዮች አይደሉም ማለት ነው? ይህንን ልንጠይቅ ይገባል። ለሁልጊዜ ይቅርና ለአፍታ እንኳን እስትንፋስ የማይዘር ሀሳብ አንግበው ህሉና ሊነፍጉን ሲነሱም መፍቀድ የለብንም ብለዋል። ለማንኛውም አንድ መራራ ሀቅ መታወቅ አለበት ያሉት የሱፍ ኢብራሂም የአማራ ህዝብም የክርስትናና የእስልምና ሃይማኖቶችም ነባር መምህር እንጂ አዲስ ተማሪ አይደለም። ይህን ነገር ይህ ተግበር ሲሉም ገልጸዋል። የጥላቻ ፖለቲካ ደመነፍሳዊ ብቻ ነው፣ መርህ አልባ ነው። ጥላቻ ተሸካሚ ሰው እውቀት ጠል ነው። የማንም ይሁን ማንም ይስራው ውጤቱም የኔ ብቻ ነው ይላል። መዳረሻውን በቅጡ የማይለይ ስምሪት ነው። ሆኖም ባልተጣራ ጥቃትም ንጹሐንን ግንባር ቀደም ሰለባ እያደረገ ነው። ይህ ዘግናኝ ነው፣ አሳፋሪን ያሉት ምክትል ሊቀመንበሩም ጥላቻን አቅፈን በመሳምና ሲከተለን በመሸሽ ማምለጥ አይታሰብም። በዚህ መልኩም ገለል ልናደርገው አንችልም። ከጥላቻ አንጋቢ ጋር ለመደራደር መሞከር ከንቱ ነው፣ ጊዜ ማጥፋት ነው። አጋጣሚው ሲገኝ ከጀርባ ይወጉናል። አማራጮም መከላከል፣ መመከትና ወሳኝ አጸፋ መስጠት ብቻ ነው በማለት ተናግረዋል። በአብዛኛው ክርስቲያን በሆነው የሸዋ አማራ ላይ የከፈቱትን ጥቃትም ሁሉም አማራም በአንድነት መክቶ አጸፋ እንደሚሰጥ ፍንጭ ሲገኝ የጥቃቱን ቀጠና ሙስሊሞች ወዳሉበት አካባቢ በመውሰድም ሃይማኖታዊ ሽፋን ለመስጠት ጥረት አድርገዋል። ለችግሩም የሃይማኖት ቅርጽ ለመስጠት በማሰብ ከዞን ከኦሮሚያ ክልል ከፓርላማና ከውጭ ሀገር የተውጣጣም ጥምራይል ተሰልፎ ከርመዋል። በመካከላቸው የሃይማኖት ልዩነት ፋይዳ የለውም። ነገር ግን ለሴራ ፍጆታ ሲፈልጉ ብቻም የሼህና የቄስ ቆብና ጥምጣም ይቀያይራሉ። ይህ አዘጋጅተው በበተኑት የሴራ ወጥመድ ውስጥ ከተጠቂው ህዝብ መካከል የተወሰነው ገብቶና እርስ በርሱ ተጠላልፎ እንዲወድቅ ለማድረግ የታሰበ ስልት ነው፣ መጠንቀቅ አለብን ሲሉም በማህበራዊ ትስስር ገጻቸውም ባስተላለፉት መልእክት አስታውቀዋል። ሰናይ ጊዜም